አሰብኩ ትዛዛት ይባላሉ አሰብኩ ቃላት ይባላሉ እነዚህ ትዛዛት እንግዲህ ዛሬ የታበቱ የመታሰቢያ ቀን ስለሆነ በዛሬ ይነገራል ማለት ነው ዛሬም እናስታውሰዋለን አሰብኩ ቃላት እንግዲህ እነዚህ ትዛዛት ሰዎች ሁሉ ለእስራኤል ብቻ ሳይሆን ለሰው ልጅ ሁሉ ለሰው ልጅ ሁሉ የተሰጡ ትዛዛት ናቸው እግዚአብሔር ለሚያምኑ ምእመናን ሁሉ የተደነገገ ሕግ ነው። እና የመጀመሪያው ሕግ ምንድን ነው? ኢታምልክ ባዕድ አምላከ ዘእንበልየ። እስራኤል ሆይ ከእኔ በቀር ሌላ አምላክ እንዳታመልክ፣ በሰማይ ባሉት በምድርም ባሉት በባህርም በየብስም ካሉት ነገሮች አምላክ ናቸው ብለህ እንዳታመልክ በዚህ ትእዛዝ ብቻ ጸንተህ እንድትኖር አዝሃለሁ ብሎ እግዚአብሔር አስተምር ብሎ ሙሴ ተሰጥቶታል። እነዚህ ነገራት እና የመጀመሪያው ኢታምልክ ባዕድ አምላክ ያለ እኔ ሌላ አምላክ እንዳታመልክ። አምልኮ ጣዖት ማምለክ ኃጢአት ነው። ከእግዚአብሔር ተለይቶ ሌላ አምላክ መፍጠር ኃጢአት ነው። ከእነዚህ ሕገጋት ከእግዚአብሔር በቀር ሌላ የምናመልከው አምላክ የለም። በምድር ላይ ብዙ ስራዎች ይሰራሉ። አምልኮ ጣዖት እንጨት ጠርበው ድንጋይ አለጽበው የሚያመልኩ እንደዚሁም በወንዝ በሸንተረር በልዩ ልዩ ፍጥረታት የሚያመልኩ በፀሐይ በጨረቃ በድሮ ዘመን የሚያመልኩ በከዋክብት የሚያመልኩ ስለነበሩ እስራኤል እንደነሱ እንዳይሆኑ እነዚህን አሰርቱ ቃላት ደንግጎላቸዋል። ለእስራኤል መመሪያ እንዲሆን ወዲያና ወዲህ ማለት የለበትም። ወደ ቀኝ ወደ ግራ በአንድ አምላክ ማምለክ ሰማይን፣ ምድርን፣ ባህርን፣ የብስን መላእክትን ሰዎችን ፍጥረታትን ሁሉ የፈጠረ እግዚአብሔር እያለ ሌላ አምላክ እግር እያላቸው አይንቀሳቀሱም፣ እጅ እያላቸው አይዳስሱም። እነዚህ አማልክት ጣዖታት ናቸው እንጂ አማልክት አይደሉም። አምላክ አንድ ብቻ ነው፣ አንድ እግዚአብሔር ብቻ ነው። ስለዚህም ከዚህ ወደ ቀኝና ወደ ግራ ሳንል እግዚአብሔርን እንድናመልክ እግዚአብሔርን ብቻ እንድናመልክ ሁሉን የሚችል ሰማይን ምድርን ባህርን የብስን በጠቅላላ ፍጥረታትን ሁሉ ይህን ዓለም ካለመኖር ወደ መኖር አምጥቶ የዘረጋ ሰማይን ከነግሱ ምድርን ከነልብሱ አምጥቶ ያስቀመጠ አምላክ ነው ሁሉን የሚችል ከሃሊ ሁሉ። ስለዚህም አንዱ ይሄ ነው። ሁለተኛ ደግሞ ኢትጸውእ ስመ እግዚአብሔር አምላክከ በሐሰት፣ እግዚአብሔር አምላክህን በከንቱ አታንሳ። እግዚአብሔር ይፍረድብኝ፣ እግዚአብሔር ያጥፋኝ፣ እግዚአብሔር ይጣይ ማለት አይገባም። ምክንያቱም እግዚአብሔር ስም ክቡር ስለሆነ በከንቱ ማንሳት አይገባም። እግዚአብሔር አምልኮ ይቻላል፣ አምልኮ ብቻ እንጂ ለሌላ መጠቀም አይቻልም። እንደገና ሶስተኛው ሕግ ደግሞ አክብር ሰንበትን አምላክህ፣ የአምላክህን ሰንበት አክብር ብሏል እግዚአብሔር። እግዚአብሔር ሰንበት እንዲከበር አድርገዋል። ለምን? እግዚአብሔር ፍጥረታትን ሲፈጥር ሰንብቶ ቅዳሜ ዕለት አርፏል። ቅዳሜ ሰንበት ናት። እንግዲህ ሰንበት የምትባለው በድሮ ጊዜ ክርስትና ዘመን ግን ጌታችን ኢየሱስ ክርስቶስ ከሙታን የተነሳባት ዕለት በሰንበት በቅዳሜ ሰንበት ተለውጣለች። ነገር ግን ቅዳሜ የሚሆን ሕግጋቱ ለሁሉ የታዘዘ ስለሆነ ቅዳሜ ሰንበትም ያው ትከበራለች፣ ብዙም ባይሆን ትከበራለች። ሰንበት አይሁድ ትባላለች። አይሁድ ብቻ የሚያከብሯት ሰንበት ሆናለች። ነገር ግን እኛም ቢሆን በአባቶቻችን እናቶቻችን ከጥንት ጀምሮ
እያከበር ነው የመጣ ነው እና አክብር ሰንበቱ ለአምላክ ከሰንበትን አክብር እኛ ሰንበትን የረፍት ዕለት ናት ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳባት ሰውን ከሲኦል ወደ ገነት ያወጣባት ዕለት ስለሆነች ሰንበት መከበር አለባት አንደኛ ሳምንቱን ሙሉ ስንሰራ ሰንብተን የረፍትን ቀን ነው ስለዚህም ሰንበትን አክብር በሎታል የሶስተኛው ነው አራተኛው ደግሞ አክብር አባተ እመተ እናት አባትን አክብር የሚል ነው እናት አባት ሊከበሩ ይገባቸዋል እናት በጠይ ቀን ከአምስት በጠይ ወር ከአምስት ቀን በሆዷ ተሸክማ ከዛም ከተወለደም በኋላ ተንከባክባ አሳድጋ ልጆቿን የምትንከባከብ እናት ስለሆነች እናት ሊከበር ይገባታል ልትከበር ይገባታል አባት ደግሞ ጥሮ ግሮ ልጆቹን ተንከባክቦ አሳድጎ አስተምሮ መክሮ በሃይማኖት ጸንተው በምግባር ተወስነው በስነ ምግባር እንዲያድጉ የሚያደርግ አባትን ሊከበር ይገባዋል እና ልጆች ሁሉ እናት አባታቸውን ሊያከብሩ ይገባል ህግ ነው ይሄ ከእግዚአብሔር የተሰጠ ህግ ነው ፈጠራ አይደለም ስለዚህ እናት አባት መከበር አለባቸው አምስተኛው ይትንትል ሰው አትግደል ሰው አትግደል ሰው በአርአያ እግዚአብሔር የተፈጠረ ክቡር ፍጥረት ነው ሰው እግዚአብሔር ከሌሎች ፍጥረታት ሁሉ ለይቶ አዋቂ ተመራማሪ አስቦ ራሱን የሚያስተዳድር በእውቀት አበልጽጎ ከፍጥረታት ሁሉ ለይቶ መጻእያትን ኃላፊያትን የሚያውቅ አድርጎ አምላኩን ደግሞ እንዲያመልክ የፈጠረውን አምላክ እንዲያመልክ እንስሳት አራዊት ይህን ሁሉ አውቁ ስለዚህ ሰው ባሪያ እግዚአብሔር የተፈጠረው ሰው እንዲገደል አያስፈልግም አይቻልም ክልክል ነው ያለ ምክንያት ያለ ህግ ያለ ፍርድ ሰውን መግደል ኃጢአት ነው ኃጢአት ነው ያስኮንናል በምድርም በሰማይም ያስፈርዳል በምድርም ቢሆን ይፈረድበታል ዳኞች ይፈርዱበታል ሰውን ስለገደለ እሱም እንዲሞት ይፈረድበታል በላይ በሰማይ ደግሞ እግዚአብሔር ደግሞ ይፈረድበታል በአካለ ነፍስ ይፈረድበታል በእግዚአብሔር የሚያምን ሰው ህግጋቱ ጠብቆ የሚኖር ሰው አንድ ወንድ በአንድ ሴት አንድ ሴት ደግሞ በአንድ ወንድ ጸንተው መኖር አለባቸው ከዚህ ወደ ቀኝ ወደ ግራ ማለት የለባቸው ወንድየው ከሚስቱ ተለይቶ ሌላ ማየት የለበትም ክልክል ነው ህግ ነዋ ሴትየውም ደግሞ ባሏን ትታ ሌላውን ማየት የለባትም ክልክል ነው ኃጢአት ነው ስለዚህም ይትለሙ ወደ ሌላች ወደ ሌሎች አትሂድ አትሂጂ ተብሎ ተደንግቧል ኢትኩን ስማ በሐሰት ኢትኩን ስማ በሐሰት ማለት በሐሰት አትመስክር ሰውን በሐሰት መስክረህ አታሳስር አታስገድል እንዲባረር አታድርግ ወይም እንዲገድል አታድርግ በሐሰት አትመስክር በሐሰት መስክረህ ወንድምህን ወገንህን ለጥፋታት ዳር ይሄ ኃጢአት በደል በሐሰት መመስከር በሰማይም በምድርም የሚያስኮንን ነው ሰውን ያህል ለማጥፋት ሰውን ያህል ፍጥረት ሰውን ያህል ክቡር ሰው ለማጥፋት ለመጉዳት እገሌ እንደዚህ ነው እገሌ እንደዚህ ወይም ነፍስ ገድለዋል ወይም ሰርቀዋል ወይም አምጸዋል ተብሎ
bahasa temaskan ai ketam. Eh la hullu ya tasatta tadal. Hullu di tabuk ai mi ketam. Ah. Kajian gini itu semua ai tale ukan. Ya rasi hal honaun negaratin mai. Ya rasi hal honaun kan honaun negar atin mai. Sau tro dro ya ferraun hart ya hart menno ya hart ye ye bohona ye hart menno ye ye bagenyu bro yanen balahantun amso weim serko weim demo gedlo rasu lemoset yemiyadag sau yikpennala hatiyatu begezyaher afuswa Kekerjaan yang aku soal, kekerjaan yang aku tak salah perasa, ifar dan betan. Yang hel ifar dan betan, berarti menjadi kamu betanyuj, danyuj ifar dan betan malah itu. Kadang akan bisa kata menafsirkan. Anda rasa juga paling jarahan, anda rasa kehan juga, anda rasa juga mudah. Paling jarahan, anda rasa juga mudah. Aw, engkau ni terakhir sahun sifat tu, kita bintang lo. Bagian yang sendiri tak perlu. Bagaimana bahan salat, bagaimana bahan salat yang terhadap seluruhnya Abro Wendimi Hiki kita bawa menurang lebat conji Metalat yang lebat con Metalat hati-hati Metalat hati-hati So, macam tadi ada sinur, bisa salat Dengar pun boleh orang bertanya tanya, bertanya kalau pun, bertanya tanya kalau pasu. Aw, after bisa kita menyelesaikan. Entah nafsu, walaupun wandemahin, hidhan, wudat. Aw, after bisa kita menyelesaikan, entah wandemahin, hidhan, masa dan sah yang mana unhulu. Mau dari tiga pagi. Sewaktu tafakro terlengkap info, ini luar biasa ucapan tentang rakyat serta juga sulit. Betul betul, bandingnet ini luar biasa. Sewaktu tafakro ini luar biasa, diambil ini diambil kebas. Bahaya tentu pengubah susunan ini luar biasa bagi mata ucapan. Lesau samsoi bicara dengan bisa saja. Johulum, lesau dijohulum, lesau lejuh bisa saja. Medernat, medern itu, medern itu, belungi takkan pernah ada medern. Sau medern, almat, asfalt, ada jatuh berusaha satu tanda ada. Medern dia lemah. Mereka ini dia kena dia lema dia beras dosa. Lesaulij yebec cintit Tuhan. Lesaulij yebec cintit Tuhan dia dek takzah esok. Selesaihnya after kita kata menemukan darasa dengan seorang wanita yang itu yang buruk belum terlalu asal luar. Nasihat yang kagak siapa Rasul berkata, bagaimana? Asal kita langsung dipalu tu nasihat itu, dia cuma lu berdoanggil dan malu. Nah, lagi jauh ini masih perlu menunggu. Memang menjengkel. Sawono, sawun baiklah siapa lepas. Sawun batalat yang lebat. Sawun yang menuat daun, yang menuat daun, bagi buruh
እንጂ በዘሩ አይደለም በግብሩ ልንጠላው ይችላል ምክንያቱም መልካም ስራ ካልሰራ መልካም በስነ ምግባር የማይሰርቅ የማይቀጥ የማይዋሽ የማያጭበረብር ሆኖ ከተገኘ ይህ ሰው መወደድ አለበት። ይህንን ኃጢአት የሚሰራ ከሆነ ግን በግብሩ ግብሩ ክፉ ስለሆነ ወይም አመፀኛ ስለሆነ እንጠላዋለን እንጂ በዘሩ መጠላት የለበትም። ሰውን በዘሩ የምንጠላማ ከሆነ ከእግዚአብሔር ጋር ነው የምንጣላው። እግዚአብሔር ነው የፈጠረው፣ በራሱ አልተፈጠረም። ሰው በራሱ አልተፈጠረም። እግዚአብሔርንም ፍጠረኝ ብሎ አልለመነም። እግዚአብሔር ፈቃዱ ሆኖ ራሱ ሰው በዚች ዓለም እንዲኖርባት በምድሪቱ ሰው እንዲኖርባት ብሎ ራሱ ፈጠረ። ሰውን ፈጠረ እግዚአብሔር ከመሬት ከምድር አፈር ፈጠረው ሰው። በዚሁ ህግ በእነዚሁ ህግጋት ነው የምንኖረው። ወላጆች፣ ወንድሞች፣ እህቶች አለመታደል ሆኖ እርስ በራሳችን ስንነካከስ እንኖራለን። በጣም ያሳዝናል በእውነቱ። እንዲያው ብናስብበት ጥሩ ነው፣ ብናስተው ጥሩ ነው። አዎ ሰላም ቢፈጠር በምድር ላይ የሰላም ሀገር ብናደርጋት ይችን ምድር እኛንን ሁሉንም የምናመጣው ማዕቱንም ምህረቱንም በእግዚአብሔር በታዘዘ ትእዛዝ ባለመሄዳችን እኛውን የምናመጣውና እኛውን ማራቅ አለብን ይህንን አደጋ። አዎ ተፋቀሩ ነው ያለ፣ ተረዳዱ ነው ያለ፣ ተደጋግፎ ነው ያለ፣ በሰላም ኑሩ ነው ያለ፣ ሰላሜ ውህበክቡ ነው ያለ፣ ክርስቶስ ከሙታን ተነስቶ ሰላሜን ሰጣችኋለሁ ነው ያለው። ወንድማማቾች ህትማማቾች ሁነን እንድንኖር መጸለይ አለብን። ሰው ሁኖ የተፈጠረ ሁሉ በአግባቡ መኖር አለበት። እግዚአብሔር በሰጠው ትእዛዝ መኖር አለበት። አይኑራችንን አስፍቶ ችግራችንን ያስወግድልን። እግዚአብሔር አምላክ ጎረቤት ይጠብቀን። ከእመቤታችን ቅድስት ድንግል ማርያም በረከት ረድኤት ያሳድርብን። በዓሉን የሰላም የፍቅር የአንድነት የህብረት በዓል ያድርግልን። ለሚመጣውም ዓመት በሰላም ጠብቆ ያቆየን። ዜነ አምላክን ወላኒ ኢየሱስ ክርስቶስ ካህን ቀታይነ ሰላም ዳቶፍቀሪያን ሳለ ዋሃሁን ስልጣነ ለአበይነ ሐዋርያት በደሙ ተሰረየ ኃጢአተ ዓለም ይሰረይ ለክሙ ኃጢአተ ዘተገበርክሙ ንስኩ እስከ ጊዜ አባው ቅሳውስ ባህረ በነሳ ጉባ የሚያስደበስ ምግም ሁሉ ተዓለ ወንጻነ የረሴን ወይረስ ይክቡድ ለዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ ለሰላ ሁለት ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ ለአስራ ሁለት ጊዜ